ሰላም ጤና ስጥ ውድ የህይወት ቴሌቪዥን ተመልካቾቻችን የተከታተላችሁ ያለችት የህይወት ቴሌቪዥን ነው የሰቱ መረጃዎች ዘንላችሁ ቀርበናል በቅድሚያ ማርስተ ዜናዎች የእግዚአብሔር መንግስትና በመጋቢነትና በሚዲያ ሲያገለግሉ የነበሩት መጋቢ ቀጅ ላበቀለ ከዚህ አለም ተለዩ የቀቂ ሕይወት ቤተ ክርስቲያን አዲሱን የማምለኪ አዳራሽ ልታስመርቅ ነው የመሰረተ ክርስቶስ ሴሚናሪ መሪ ብራን ትምህርት ቤት ተማሪዎችን ለመጀመሪያ ጊዜ በዲፕሎማ መራግብር በመሪ መሰረተ ክርስቶስ ቤተክርስቲያን አስመረቃ በፓኪስታን በክርስቲያኖች ላይ የደረሰ የሚገኘው ጥቃት እየጨመረ መምጣቱ አስኪ እንደሆነ ተገለጸ ከምርጆቹ ጋር ከእናንተ ጋር መቆየን ያማኔ አብራችን ቆዩ የእግዚአብሔሩ መንግስትና ህዝብ በመጋቢነትና በሚዲያ ሲያገለግሉ የቆዩት መጋቢ ቀጀላ በቀለ ወደ አመሻሽ ላይ በመኪና አደጋ አርፈዋል። የቅብር ስነስርታቸው ትላንት ማክሰኞ ከ9 ሰዓት በኋላ በጴጥሮስ ጳውሎስ መካነ መቃብር የተከናወነ ሲሆን ህይወት ቪ ለወዳጆች እና ለቤተሰቦቻቸው እንዲሁም ለሚያገለግሏቸው ህዝቦች መጽናናትን ይመኛል የአቀቂ ቃለይወት ቤተ ክርስቲያን አዲስ የማምለኪያ አዳራሽ ልታስመርቅ ነው በስደቱ ዘመን ከመዘጋት ተርፋ ለብዙ ክርስቲያኖች መጠለያ የነበረችው የአቃቂ ቤተ ቤተክርስቲያን አዲስ የማምለኪያ አዳራሽ ልታስመርቅ ነው በብስራት ወንጌል ሬዲዮ ጣቢያ አካባቢ ከኤስአይ ሚሽን ጋር በንጉሱ ዘመን የተመሰረተችው ያቀቂ ቃል ህይወት ቤተ ክርስቲያን በርካታ ደቀ መዛሙርትን በማፍራት በመላው ምድሪቱና በአለም ላይ ያሰማርታለች በኮሚኒዝም ዘመን እግዚአብሔር በሚጠላበትን የማምለኪ አዳራሾች እየተዘጉ መጠጥ ቤት በተደረጉበት ጊዜ በየሰፍሮ የነበሩ ክርስቲያኖችን አሰባስባ ስትመግብ ቆይታለች ቤተ ክርስቲያኒቱ እያደገች በመጣችበት ዘመንም በየቦታ አጥቢያዎችን በማውጣት ለወንጌል መስፋፋት አይነተኛ አስተዋጽኦ አበርክታለች ለዘመናት ስትጠቀምበት የቆየችው አዳራሽ አባላቶቿ በበቂ ሁኔታ መያዝ ባለመቻሉ አሁን ያስገነባችሁን አዲሱን አዳራሽ በማጠናቀቋ ጥቅምት አስር ቀን በይፋ እንደሚመረቅ የደረሰን መረጃ ያመላክታል በኢትዮጵያ አማኔ ልብረት ቤተ ክርስቲያን ከአርባ በላይ ለሚሆኑ መጋቢያ መሪዎች አንድ ቀን ስልጠና ተሰጥተዋል ባልደረባችን ለምንም ተክሉ ተጨማሪ ያለል በኢትዮጵያ አማኔ ልብረት ቤተ ክርስቲያን መስከረም 29 ቀን 2016 ዓ ምት ከአርባ በላይ ለሚሆኑ መጋቢያን መሪዎች የአንድ ቀን ስልጠና ተሰጥቷል ስልጠናውን የሰጡት ዶክተር ቤዛለን ፍሳሀ ና ዶክተር ያንተ ነው ሲሆኑ ስልጠናው በየገስት ነበር የተከናወነው በስልጠናው ዶክተር ቤዛለም በአስቸጋሪ ሁኔታ መካከል ለእግዚአብሔር ቃል ታማኝ ባላደራ ሆኖ መኖር በሚል ርዕስ መጋቢያዊ ኃላፊነትን በአግባቡ እንዴት መወጣት እንደሚቻል አሰልጥነዋል ከሰዓት በኋላ ዶክተር ያንተነው ደግሞ ራስም ማበልጸግን በተመለከተ ሰፋ ያለ ሀሳብ አንስተው የሰውነትንና መንፈሳዊ ጤንነትን እንዲሁም ውስጣዊ ስለንቦናን ስለመጠበቅና በእውቀት ራስን ስለማበልጸግ አሰልጥነዋል መረጃው የኢትዮጵያ ማን የለብረት ቤተ ክርስቲያን ዋና ጽፈት በተባበሩት የመጽሐፍ ቅዱስ ማህበራት አዘጋጅነት ከተለያዩ የአፍሪካ ሀገራት የተውጣጡ የመጽሐፍ ቅዱስ ማህበራት የተሳተፉበት የቅድመ ስልጠና መርሃ ግብር ተካሂደዋል ባልደረባችን ጽጌ ዳለሙ ተጨማሪ አላት ስልጠናው ለአንድ ሳምንት የሚቆይ ሲሆን ከኢትዮጵያ ከኬንያ ከማላዊ ከዛምቢያ ከናይጄሪያ እና ከኮንሶ መጽሐፍ ቅዱስ ማህበራት የተወጣጡ ሰልጣኞች እየተሳተፉበት ይገኛል በተባበሩት መጽሐፍ ቅዱስ ማህበራት ከካናዳ ና ከአሜሪካ የተወጣጡ ባለሙያዎች ደግሞ በአሰልጣኝነት ተሳትፈዋል የቅድመ ህትመት ስራ ማንኛውም መጽሐፍ ቅዱስ ወደ ህትመት ከመላኩ በፊት የመጨረሻውን ቅርጽና ይዘት በተፈለገው መልኩ አስተካክሎ የሚሰራበት ተግባር ሲሆን ልዩ የኮምፒውተር ሶፍትዌር ዘዴን የሚያካትት ዘርፍ ነው እስከ ቅርብ ጊዜ ድረስ ኢትዮጵያን ጨምሮ በአፍሪካ የሚገኙ አብዛኛው የመጽሐፍ ቅዱስ ማህበራት ይህንን የቅድመ ህትመት ዝግጅት ሲሰሩ የነበረው በኮሪያ ና በቻይና እንዲሁም በተለያዩ የአውሮፓ ሀገራት ሲሆን የአሁኑን ስልጠና ጨምሮ ቀደም ሲል በተሰጡ ተከታታይ ስልጠናዎች አብዛኛዎቹን ስራውን በራሳቸው መስራት ጀምረዋል የኢትዮጵያ መጽሐፍ ቅዱስ ማህበር ባደረገው ከፍተኛ ጥረት በአሁን ጊዜ ይህንን የቅድመ ህትመት ስራ ሙሉ በሙሉ በራሱ መስራት ጀምሯል ይህ ደግሞ የመጽሐፍ ቅዱስ የህትመት ዝግጅት ስራ የሚፈጀው ረጅም ጊዜ በከፍተኛ ሁኔታ ያሳጠረ ሲሆን በወጪ ደረጃም ከፍተኛ መሻሻል አሳይቷል ይህ የስልጠና መርሃ ግብር ከቅድመ ህትመት በተጨማሪ ፓራቴክስስ ተብሎ የሚጠራው የመጽሐፍ ቅዱስ ማቀነባበሪያ ሶፍትዌር ላይ ትኩረት እንደሚያደርግም ተገልጿል የኢትዮጵያ መጽሐፍ ቅዱስ ማህበር ይህንን የመጽሐፍ ቅዱስት መስራ ላይ ከፍተኛ ለውጥና ማሻሻል የሚያመጣ ስልጠና መርሃ ግብር ለማሰናገድ በመቻሉ ከፍተኛ ደስታ እንደተሰማው ማህበሩ በማህበራት ትስስር ገጹ ላይ አስታውቋል የመሰረተ ክርስቶስ ሴሚናሪ መሪ ብርሃን ትምህርት ቤት ተማሪዎችን ለመጀመሪያ ጊዜ በዲፕሎማ መርሃ ግብር በመሪ መሰረተ ክርስቶስ ቤተክርስቲያን አስመርቋል ባለረባችን አልፋ ጸጋ ዝዝኑ በምረቃት ስነ ላይ የመሰረተ ክርስቶስ ሴሚናሪ ና የመሪ ብርሃን ትምህርት ቤት መምህራኖች የመሪ ብርሃን መሰረተ ክርስቶስ ቤተ ክርስቲያን ምእመናን ተመራቂ ተማሪዎች እንዲሁም የተመራቂ ቤተሰቦች ተገኝተዋል የመሰረተ ክርስቶስ ሴሚናሪ አካዳሚክ ዲን የሆኑት ይመኑ አድማስ የእግዚአብሔር ቃል ኤፌሶን መጽሐፍ ላይ መሰረት በማድረግ ወደ ፍጹም ሙላቱ እንደግ በሚል ርዕስ የእግዚአብሔርን ቃል አካፍሏል እንዲሁም በተለያዩ የቤተ መሪዎች መሪዎችና አገልጋዮች ለተመራቂ ተማሪዎችና ቤተሰቦቻቸው የእንኳን ደሳላችሁ መልእክትና ንግግር በየተራ እየወጡ አቅርበዋል መሪዎቹ በንግግራቸውም እግዚአብሔር በልዩ ልዩ መልክ ሰዎችን እንደሚያስተምርና ለትልቅ አላማም እንደሚሾም በእለቱ ተናግረዋል በመጨረሻም ከፍተኛ ውጤት ላስመዘገቡ ተማሪዎች ማወቅና እና ሽልማት በመስጠት የምረቃ ስነስርዓቱ ፍጻሜውን አግኝቷል የኮልፌ የቀራኒዩ የሃይማኖት ተቋማት ጉባኤ የ11ኛ መደበኛ ጠቅላላው ጉባኤን ለዝርዝሩ ስጌር ይዳለሙ የሃይማኖት መሪዎች ከአስተዳደሩ ጋር በተቀናጀና በመቀራረብ በሰራዋቸው የልማትና የሰላም ጸጥታ ስራዎች ውጤታማ መሆናቸውን በማስታወስ በቀጣይ የህዝቡን አንድነት መቻቻል ና መከባበር የሚያጎለብቱ ተግባራትን በሚያከናውኑበት ወቅት አስተዳደሩ ከሃይማኖት ተቋማቶች ጎን ሆኖ እንደሚደግፋቸው አስታውቀዋል የሃይማኖት አባቶች ባሳለፏቸው ሃይማኖታዊና ባህላዊ በዓላቶች ሰዎች የዓለምንም የጸጥታ ስጋቶች እንዲከበሩ ላደረጓቸው ትልቅ አስተዋጽኦ ምስጋና ያቀረቡት ደግሞ የክፍለ ከተማው ሰላምና ጸጥታ ጽፈት ቤት ኃላፊ አቶ ደረሰ ፈይሳ ናቸው በመድረኩ ጉባኤ የ2015 ዓ ም የስራ ክንውን ሪፖርትና የ2016 የስራ እቅድ አቅርበዋል በሪፖርቱ በክፍለ ከተማው በዓላት የሚከበሩበት ወቅት በሰላም መንገድ እንዲጠናቀቁ ጉባኤው ከፍተኛ ሥራዎችን እንደሰራ ተጠቅሷል በማህበራዊ በጉ ተግባራትና የክፍለ ከተማው የሚገኙ ወጣቶች የሃይማኖት አባቶች የተለያዩ ስልጠናዎችን እንዲሰጡ በሪፖርቱ ቀርቧል በያዝነው በ2016 ዓ ም የኮልፍ ቀራኒዮ 11 ዱም ወረዳዎች የሚገኙት ጉባኤዎች በማጠናከር ከዚህ ቀደም የነበሩ ስራዎችን በማስቀጠል የክፍለ ከተማው ጉባኤ በሰላም እሴት ግንባታን እና በማህበራዊ ስራዎች ላይ ከፍተኛ ስራን እንደሚሰሩ ተናግረዋል በመድረኩ ጉባኤው የሚያከናውናቸው ስራዎች ከጎናቸው ለቆሙ አካላት እውቅና የመስጠት መሰናዶ ያከናወነ ሲሆን በዚህ የኮልፊ ቀራኒዊ ክፍለ ከተማ ስራ አስፈጻሚ አቶ ንጋቱ ዳኛቸው ና የኮልፊ ቀራኒዊ ክፍለ ከተማ የሰላምና ጸጥታ ሀላፊ አቶ ደረሰ ፈይሳ እውቅና ሰጥተዋል በመድረኩ ከ11ዱም ወረዳዎች የተወጣጡ ሰባቱ ቤተ እምነቶች ተወካዮች የተሳተፉ ሲሆን በሪፖርቱ የቀረበው የ2015 በጀት ዓመት ና የ2016 ዓ ም እቅድ ላይ ውይይት ከተደረገ በኋላ በሙሉ ድምፅ ጸድቆ ጉባኤው ተጠናቋል መረጃው የአዲስ አበባ ሃይማኖት ተቋማት ጉባኤ ነው በምስርት ክርስቶስ ቤተክርስቲያን በቦረና የአቤሎ ጊዜያዊ ክልልና በዲላና አካባቢው ጊዜያዊ ሲካሄድ የነበረው ጠቅላላ ጉባኤ በሰላም ተጠናቋል ባልደረባችን አልፋ ጸጋይ ዝርዝር አላል በሁለቱ ጊዜያዊ ክልል ጠቅላላ ጉባኤዎች ላይ ልዩ ልዩ ስራዎች የተሰሩ ሲሆን ከዋና ዋናዎቹ በከፊል ከዚህ ቀጥሎ የተጠቀሱት ይገኙባቸዋል የእረኝነት አገልግሎት በእግዚአብሔር ቃል እይታ በሚል መሪ ሀሳብ የሁለቱ ክልል መሪዎች የወንጌል አገልጋዮችን ማስተማር ሰባት ታሳቢ አጥቢያዎችን ወደ አጥቢያነት ማሳደግ የመሰረተ ክርስቶስ ቤተ ክርስቲያን አሰራርን አስመልክቶ ግንዛቤ መስጠት ለሶስት አመት ጊዜያዊ ክልሎችን የሚመሩ የመሪዎችን ምርጫ ማካሄድ የዋና ጸሐፊ አስመራጭ ኮሚቴ መሰየም እና በልዩ ልዩ አጀንዳዎች ላይ ተነጋግሮ ውሳኔዎችን ማሳለፍ ናቸው ከዚህ ጠቅላላ ጉባኤ ጋር በተያያዘ በመስመር ያሉት አጥቢያዎች የተጎበኙ ሲሆን ከአጥቢያ መሪዎች ጋር የጋራ ምክክርና የጸሎት ተደርጓል እነዚህን በእግዚአብሔር እርዳታ ከተከናወኑ በኋላ ጥቅምት አምስት ቀን 2016 ዓ ም ረፋድ ላይ የቤተ ክርስቲያኒቱ አገልጋዮች አዲስ አበባ ተመልሰዋል መረጃው የመጋቢ ሰብሬላ ከድር ነው ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ወዳገኘናቸው መረጃዎቹ እናልፋለን በፓኪስታን በክርስቲያኖች ላይ እየደረሰ የሚገኘው ጥቃት እየጨመረ መምጣቱ አስኪ እንደሆነ ተገለጸ በፓኪስታን በክርስቲያኖች ላይ እየደረሰ ያለው ጥቃት በመጠኑ እየጨመረ መምጣቱን በፈረንጆቹ ና 16 በፋይስላንድ ወረዳ በፑንጃብ ክፍል ሀገር በመቶዎች በሚቆጠሩ ጽንፈኞች የደረሰው ጥቃት በቂ ማመላከቻ ተደርጎ ይወሰዳል ሁለት ክርስቲያኖች በእስልምና ላይ ስድብን ቃል ተናግረዋል በሚል ሰበብ በተነሳው አመፅ በቤተ ክርስቲያን እንዲሁም በክርስቲያን ንብረቶችና ቤቶች ላይ ከፍተኛ ጉዳት ደርሰዋል ጥቃቱ ከተፈጠረ በኋላ ፖሊስ በጥቃቱ ላይ ተሳታፊ ናቸው ያላቸውን ሰላሳ ሰዎች በቁጥጥር ስር መዋሉ ቢገልጽም የአካባቢው ነዋሪዎች አመፁ ከመቀስቀሱ ከሰዓት በፊት ፖሊስ ጽንፈኞች እየመጡ መሆናቸውን ገልጾ ግን ያንን ለማስቆም ምንም ማድረግ እንደማይችል እንዳሳወቃቸው ገልጸዋል የብዙ ክርስቲያን ነዋሪዎችን ህይወት ካመሳቀለው ክስተት በኋላ የገሪቱ ጠቅላይ ሚኒስትር ህግን በሚጥሱ ላይ የማያዳግም እርምጃ እንወስዳለን ቢሉም ፓኪስታን እንደ ሀገር በክርስቲያኖች የሚደርስን ጥቃት ጆሮ ወዳ ባለበስ ማለቷን ያሉት የቁጥር መረጃዎች እንደሚያሳዩ ማን ራይትስ ዋች ገልጸዋል ቲክቶክ ላይ ዶክተር ነኝ ብለው የህክምና ምክር ሲሰጥ የነበረው ደቡብ አፍሪካዊ ተከሰሰ ባልደረባችን ጸጌ ወልደ ተጨማሪ አለው በደቡብ አፍሪካ ውስጥ በቲክቶክ ማህበራዊ ትስስር መድረክ ላይ የአንድ ሆስፒታል ዶክተር ነኝ ብሎ አቅርቧል የተባለው ግለሰብ የወንጀል ክስ ተመስርቶበታል በቲክቶክ ላይ ራሱን ዶክተር ማቲው ላኒ ብሎ በአሰት ማንነት እንደ ህክምና ዶክተር ሲቀርብ የነበረው ግለሰብ በጤና ባለስልጣናት ተደርሶበት የተከሰሰው በሀያዎቹ እድሜ ክልል ውስጥ ይገኛል የተባለው ግለሰብ የሐኪሞችን ልብስ በመልበስ በአንድ የህዝብ ሆስፒታል ውስጥ ሆኖ ቲክቶክ ላይ በመቅረብ የህክምና ምክር ሲሰጥ ነው ተብሏል በደቡብ አፍሪካዋ ጓንቲንግ ግዛት ውስጥ በሚገኝ ሄለን ጆሴፍ ሆስፒታል ውስጥ በመግባት ሰራተኛ በመምሰር የተንቀሳቀሰ ድርጊቱን መፈጸሙን የግዛትቱ ጤና ቢሮ ያወጣው መግለጫ አስመልክቷል በዚህ ሳቢያ አንድ ሰው በደቡብ አፍሪካ የጤና ባለሙያዎች ምክር ቤት ሳይመዘገብ የህክምና ስራ ላይ ከተሰማራ የወንጀል ድርጊት ነው በማለት ባለስልጣናው ግለሰቡን ከሰውታል ግለሰቡ በርካታ አሰተኛ የህክምና ሙያዎች እንዳሉት በመግለጽ ራሱን በሆስፒታል ውስጥ ሰራተኛ አድርጎ በማቅረብ የሌሎች የሀኪሞችን ስም በመጠቀም ነው በማህበራዊ ሚዲያ ላይ ሲቀርብ የነበረው ተብሏል ተከሳሹ ስሙን አስመስሎ የተጠቀመበት የሁለተኛ ዓመት የህክምና ተማሪዋ ግለሰብ ማንነቴ ተጠቅሞ በስሜ ሲያጭበረብር ነበር በሚል በግለሰቡ ላይ ክስ መስርቷል። ዶክተር ነኝ እያለ በቲክቶክ ላይ ሲቀርብ የነበረው ግለሰብ እዚያ ደቡብ አፍሪካ ውስጥ የሚገኝ የዋይት ዋተር የህክምና ትምህርት ቤት ምሩቅ እንደሆነና በሀገሪቱ የመድኃኒት ማምረቻ ድርጅት ያለው ወጣቱ ዶክተር እንደሆነ ሲገልጽ ነበር ተምሬበት ያለው ዩኒቨርሲቲ ጉዳዩን በሚመለከት በወጣው መግለጫ ላይ ግለሰቡ ዶክተር ነኝ ብሎ የሚጠቀምባቸው ስሞች ያሉት ተማሪን በቅርብ ዓመታት ካስመረቃቸው ተማሪዎች ዝርዝር ውስጥ ማግኘት አልቻልኩም ብሏል የዋይት ዋተር የህክምና ትምህርት ቤት ጨምሮ ግለሰቡ ተመራቂው እና የህክምና ዶክተር ነኝ በማለት የማህበራዊ ሚዲያ ተከታዮችን ሲያጭበረብር መቆየቱ አምኖ ድርጊቱን በአስቸኳይ እንዲያስተባብል ጠይቋል የጓቲንግ ግዛት ባለስልጣናትም እንዲህ አይነቱ ሀሰተኛ ድርጊቶች ለመቆጣጠር ወደ ህክምና ተቋማት የሚገቡ ሰዎችን ማንነት የመለየቱ ስራ ማሻሻል እና የተቋማቱን ሰራተኞች የሚለዩበት ሂደት ማሻሻል እንደሚያስፈልግ ገልጿል ዶክተር ማቲው ላኒ አሰተኛ መሆኑ ከታወቀ ባለስልጣናት ክስ ከተመሰረተበት በኋላ ይጠቀምበት የነበረው የቲክቶክ ገጽ የማይታይ ይሆኗል በተለያዩ ሀገራት የማህበራዊ ሚዲያ ገጾችን በመጠቀም ሰዎች የተለያዩ የማጭበርበር ድርጊቶችን ከመፈጸማቸው ባሻገር ጤናን ጨምሮ በተለያዩ መስኮች ባለሙያ መስለው በመቅረብ የተሳሳቱ መረጃዎችን እውነተኛ አስመስለው በማቅረብ ተከታዮቻቸው ለጉዳት እየዳረጉ መሆናቸው ይነገራል መረጃው ከቢቢሲ አማርኛ ያገኘ ነው የመቶ አራት ዓመቱ አዛውንት ካሮፕላን ላይ ዘሎ በመውረድ ጠገቧ ሴት ለመሆን በቅተዋል ይህ ድርጊት ከሶስት ዓመት በፊት በመቶ ዓመታቸው ያደረጉት ሲሆን ለመጀመሪያ ጊዜ ሲያደርጉ ፍርሃት አድሮባቸው እንደነበር በዚህኛው ጊዜ ግን ተረጋግተው እንዳከናወኑት ገልጸዋል ካሮፕላን ከዘለሉበት ጀምሮ መሬት እስከሚረግጡ ድረስ ሰባት ደቂቃ የፈጀባቸው ሲሆን የዘለሉትም ከ ነጠ ኪሎ ሜትር ያህል ከፍታ ነበር ሲል ያስነበበው ኤፒ ነው ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ ከመረጃዎች ጋር ከእናንተ ጋር የቆየት ኒያማኔል ሌብሶ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘግቡላቸው የምትፈልጓቸው ማንኛው መንፈሳዊ ክንኖች ካሉ አሊያም አሳብ አስተያየት ካላችሁ ከታች ባለ ስልክ ቁጥር አትራሻ ብደውልልን አሊያም አጭር የጽሁፍ መልክት ምትልኩልን የሚደርሰን ይሆናል ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ